እሺ ዛሬ ያው እንደተነጋገርነው በተረጋጋሚ ወጥቶች እናስተላልፈው ይቆየነው የመጀመሪያውና ትልቁ የምናስተላልፈው መልእክት ለዓለም በአገራችን በኢትዮጵያ በኦሮሚያ ክልል በንጹሃን ዜጎች ላይ የደረሰው የዘር ጭፍጨፋ የሃይማኖት ግድያ እና ጥቃት እሱን ለመቃወም ነው። ከዛም በመቀጠል በኢትዮጵያ ውስጥ በአሁኑ ሰዓት ሀገር ለማፍረስ ለማተራመስ የሚራወጡትን ኃይሎች እነሱንም ለማውገዝ ነው። ከዚህ የተለየ ዓላማ የለንም። ዛሬ በሲያትል ከተማ ታሪካዊ የሆነ ሰላማዊ ሰልፍ እናካሄዳለን። ይህ ሰላማዊ ሰልፍ በሌሎች በገዳዮቻችን በጨፍጫፊዎቻችን የፖለቲካ ናሬቲቭ ለመቀየር ሙከራ የተደረገበት በመሆኑ ይሄን ለማስተካከል ትክክለኛውን የፈሰሰውን ደም ድምጽ የምናሰማበት በመሆኑ ሁላችንም በከፍተኛ ሀዘን በከፍተኛ ቁጭት በከፍተኛ ወኔ ሁላችንም እንድንከባበር እንድንደማመጥ ድምጻችንን ከፍ አድርገን እያሰማን ወደ ሲቲ ሆል ነው የምንሄደው። ሲቲ ሜሮዋ ጋር እስከዛሬ እንደምታወቀው በፌደራል ቢልዲንግ ነበር የምንሄደው። ያው ከባገሪቱ በዚህ በከተማው ውስጥ የተካሄደ ያለውን ነገር ሁላችንም ጠንቀን እናውቃለን። በዛም ሳቢያ ፌደራል ቢልዲንግ ለጊዜው ተዘግቷል። ወረቀቶቻችን በሙሉ ወደ ሲቲ ሜር ነው የገቡት። ስለዚህ በቀጣ ወደዛ ነው የምንሄደው። ከዛ በፊት ኪኖት ስፒከሮች አሉን። እዚያ ሀገር የተወለዱ ያደጉ ወጣት ወደዚህም ይመጣሉ፣ ይናገራሉ፣ መልእክታቸውን ያስተላልፋሉ። ይሄ የጄኖሳይድ ማውገዝ ሰላማዊ ሰልፍ መሆኑን ሁላችንም ጠንቅቀን የተረዳን በመሆናችን እንግዲህ ሁላችንም ድምጻችንን ከፍ አድርገን ለማሰማት መዘጋጀት ይኖርብናል ማለት ነው። በቀጥታ የሃይማኖት አባቶችን ጠብቀን ነበር። በተለያየ ምክንያት አልተገኙልንም። ከእስልምናም ከኦርቶዶክስ እንዲሁም ከፕሮቴስታንት ሃይማኖት ተከታዮች የእምነት አባቶች መልእክት አስተላልፈናል። የሚገባውን መልእክትም አድርሰናል። ይህ ዛሬ የምናደርገው ሰላማዊ ሰልፍ የሁሉም ኢትዮጵያዊ ድምጽ ነው። የሁሉም ኢትዮጵያዊ ጩኸት ነው። ጩኸታቸው ታፍኗል። ድምጻቸው ታፍኗል። እኛ ለነሱ ድምጽ ለመሆን እዚህ ተገኝተናል። በዚህም ደግሞ እጅግ ልንኮራ ይገባል። በቀጥታ እኔ ወደ በኋላ ላይ መለሳለሁ። አሁን ወደ ተጋበዙት እንግዳ አልፋለሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። እሺ፣ በቅድሚያ ባልተዘጋጀውበት የሥራ ድርሻ ነው ኃላፊነት የተሰጠኝ። ቢሆንም ግን እንደየእምነታችን አምላካችንን አመስግነን ወደ ፕሮግራማችን መሄድ ሁልጊዜም በየቤታችን የምናደርገው ስለሆነ ብዙ ከባድ የለውምና የኢትዮጵያን ሕዝብ ወክለን እዚህ ለመገናኘት ላበቃን አምላክ ቸሩ ፈጣሪያችን ምስጋና ይድረሰው። አገራችንን ሰላም ያድርግልን። መላው የሰው ልጅንና መላው ዓለምን እያስቸገረ ካለው መቅሰፍት እግዚአብሔር ሁላችንንም ይጠብቀን። የተሳካ ፕሮግራም እንዲሆን መልካም ምኞቴን እገልጻለሁ። እግዚአብሔርን በመልካም ስራችን ከጎናችን እንዲሰለፍ ሁሉን ነገር እንዲያቃናልን መልካም ምኞቴን እገልጻለሁ። ከዚህ በላይ በሃይማኖቱ የሥራ ድርሻ እንኳ የመቀጠል አቅም ያለኝ አይመስለኝም። እንግዲህ ብዙ ወገኖቻችን የሰው ልጅ ሊሞት በማይገባበት ሁኔታ አልቀዋል። ነፍሳቸውን ይማር ለማለት ቢያንስ የአንድ ደቂቃ አንገታችን ዝቅ አድርገን የህሊና ጸሎት እንድናደርግ እጠይቃለሁ።
እሺ እንግዲህ እኔ እስኪ አሁን ካለችው ኢትዮጵያ ሳይሆን ቀደም ሲል ከነበረችው ለነሳና ሶስት መንግስታት አይቻለሁ። የሰባ ሁለት አመት አዛውንት ነኝ። እግዚአብሔር የተመሰገነ ይሁንና ግርማዊ ቀዳማዊ አጼ ኃይለ ሥላሴ ጊዜ ነው የተማርኩትና ስራ ያስኩት። እዚህ ሲያትል ከአሜሪካው ፕሬዝዳንት ከጆፍ ጆን ኤፍ ኬኔዲ ጋር በ1963 ዓመተ ምህረት ሲያትልን የጎበኙ ናቸው ግርማዊ ቀዳማዊ ኃይለ ሥላሴ። ይሄ ብቻ አይደለም፣ እኒህ ንጉስ አገራችንን ለ50 አመት አስተዳድረው የአፍሪካ አንድነት ድርጅትን የመሰረቱና የሚጣሉ ዛሬ ወደኛ መጣ እንጂ የዚህ አይነት ግጭት በሚፈጥሩት በነ ኬንያ በነ ናይጄሪያ በነ ቻድ በነ ሱዳን አስታራቂ የነበሩ ንጉስ ናቸው። ይሄን ብቻ አይደለም፣ ነጩ ቤተ መንግስት እየተባለ የሚጠራው ዋይት ሃውስን ለመጀመሪያ ጊዜ የጎበኙ የጥቁር ሰው ግርማዊ ቀዳማዊ አጼ ኃይለ ሥላሴ ናቸው። እኔ ሰው የመጀመሪያውን ህገ መንግስት አውጥተው ከእንግሊዝና ከፈረንሳይ የተወሰደ ህገ መንግስት አውጥተው የመጀመሪያውን ያገራችንን ፓርላማ የከፈቱ ናቸው። እና እነን ሰው የማያውቋቸው ወጣት እንግሊዝ ላይ የተመሰረተላቸውን የተሰራላቸውን አሁን ሲያፈርሱት ሲታይ በጣም ያማል። ሰው የሚያውቀውን ሰው መቃወም ጥሩ ነው። ታሪክን መሰረት አድርጎ መቃወም ጥሩ ነው። እንዲህ ያለ ስርዓት የሌለው ሁኔታ ስናይ ግን በጣም ነው የሚገርመው። እና ሲያትሎች ግርማዊ ቀዳማዊ ኃይለ ሥላሴ ከጎበኙዋቸው ስቴቶች አንዷ ከሆነችው ከዚህ የምትኖሩ ናችሁ። በዚህ ታላቅ ደስታም ሊሰማችሁ ይገባል። ጎግል ብታደርጉ ይሄን ታሪክ ታገኙታላችሁ። ዛሬ ያለንበት የኢትዮጵያ ሁኔታ እጅግ በጣም የተመሰቃቀለ ነው። የሰው ልጅ የተፈጠረ ሞትን ያጣበት የተፈጠረ ቀብርን ያጣበት የተፈጠረ ሀዘንን ያጣበት በጣም ቅጥ የሌለው የሃይማኖት የማይባል የጎሳ የማይባል የብሔረሰብ የማይባል ስርዓት የጠፋበት የሰው ልጅ እንደ ቅጠል የሚገርፍበት የሚረግፍበት ሁኔታ ነው ያለው። በዚህ ፈጣሪያችንን አስቀይመን ስለሆነ ሁላችንም በየእምነታችን ስንተኛና ስንነሳ ኢትዮጵያን ይቅር እንዲላት ማልቀስ መለመን አለብን። እውነቴን ነው የምላችሁ፣ ኢትዮጵያ የብዙ አገር መጠለያ እንጂ የራሷ ወገኖች መታረጃ አልነበረችም። ታሪኳ ያ አይደለም። ኢትዮጵያ በብዙ ታሪኳ እንግዳን አስተናጋጅ፣ ህዝብን ወዳድ፣ ለተራቡ የምትሰጥ ናት። እንግሊዝና ስዊድን በተራቡ ጊዜ እህል ረድታለች። ኢትዮጵያ የዛሬዋ ኢትዮጵያ ብዙ ኢትዮጵያችን የምትታወቅበት ብዙ እሴቶች አሏት፣ ብዙ ቫልዩስ አላት። የአፍሪካ አንድነት ድርጅትን የመሰረተች በቅኝ ግዛት ለመጀመሪያ ጊዜ ያልተገዛች ቀዳማይ መንግስት ያላት ስርወ መንግስት ያላት አገር ናት። ዛሬ እነ ግብጽ በሚሰሩት የእስልምና እምነትን መሰረት ያደረገና ምስራቃዊ ኢትዮጵያን የእስላማዊ መንግስት ለማድረግ በሚሰሩት ሴራና ጊዜያዊ ጥቅም በሚደልላቸው ወጣቶች እየተነሱ የሚፈጽሙት ኢሰባዊ የሆነ ድርጊት ሊወገዝ የሚገባው ነው። ይሄ እንደውም ከብሔራዊ ውግዘት አልፎ ወደ ዓለም አቀፍ ውግዘትም ሊደርስ የሚገባው ነው። ይሄ ጄኖሳይድ ነው፣ ምንም ጥያቄ የለውም። አንድን ዘር እየፈለጉ ማጥፋት፣ አንዴ በሃይማኖቱ አንዴ በዘሩ ማጥፋት ሌላ ትርጉም ሊሰጠው አይገባም። እና ይሄንን እኛ ኢትዮጵያውያን አጥብቀን ማውገዝ አለብን። ስለታሰሩት ስለተፈቱት ነገር የፍትህ ጉዳይ ነው፣ ከሀገራችን የሚበልጥ አይደለም። እኔ ገብረ ማርያም ወልደየ ሲፈታ የሚል ጥያቄ በአሁኑ ጊዜ በግሌ የለኝም። ጥያቄው ግን ማንም ኢትዮጵያዊ ፍትህ እንዲያገኝ ግን ሁላችንም መጮህ አለብን። ገንዘባችን አውጥተናል፣ ጊዜያችን አውጥተናል። በዓለም በሰልፍ በሰላማዊ ሰልፍ አንደኛ ሳንሆን አንቀርም እኛ ኢትዮጵያውያን። ግን የምንፈልገው ነገር ሊመጣልን አልቻለም። ስለዚህ እነኚህን መጥፎ ድርጊቶች በአንድ ጥላ ስር ሆነን ልዩነት ሳያግደን
በጅምላ ኦሮሞውን ሳንጠላ በጅምላ ትግሬውን ሳንጠላ በጅምላ አማራውን ሳንጠላ ኢትዮጵያዊነትን ወደን አገራችን በፍቅር እንደነበረች እንድትመለስ የእያንዳንዳችንን ድርሻ መጫወት አለብን። መጥፎ ነገር ሸራ እናድርግ። መጥፎ ነገር አናባዛ። ማንንም አልጎዳም። ወገኖቻችን ነው የጎዳው። እኛ ነው የጎዳው። እና ትናንት በነጭነታቸው የተዋረዱ ዛሬ እንድንዋረድላቸው ይፈልጋሉ ነጮችም። ጣሊያንን ድል በመንሳታችን አውሮፓ ወይም ነጮች ቂማቸውን የሚረሱ እንዳይመስልን ባገኙት አጋጣሚ ኮረኩሙናል። ዛሬ ደግሞ ባባይ አንድ ስንሆን አንድ ጥላ ሲያስተሳስረን ሁለመናውን ወደ ሃይማኖት አዙረው አላማቸው የደቀቀች የሞተች እርስ በርሷ የምትፋጅ ኢትዮጵያ አድርገው እንደልብ ለመጠቀም ይፈልጋሉ። ይሄን ሁሉ ማወቅ አለብንኛ ጎበዝ ማወቅ አለብንና ዛሬ ያለውን ሁኔታ አገርን የማዳን ነው የማቆየትን ነው። የሰባዊ መብት ነገ ይመጣል። ዲሞክራሲያዊ መብት ነገ ይመጣል። ሁሉም ያለፈበት ነው። እቺ ሀገር ውስጥ ስንት ትግል ተካሂዷል። በጥቁርና በነጭ በአፍታምና በዳ በሃይማኖት በመጤውና በኗሪው ምን ያህል ሲቪል ዋር ተካሂዷል በአሜሪካ ውስጥ ታቃላችሁ። እና አገራችን ያ ሁሉ ጣጣ ሳይኖርባት ሰላም በሆነበት ሰላም ባቆዩት አባቶቻችን በብሔራዊ ወኔ ተነስተው በአንድነት ተነስተው ኢትዮጵያን ከብዙ ጥቃት አድነው ከቱርኮች ከጣሊያኖች ከግብጾች ከደርቡሾች ከተለያዩ ጥቃት አድነው ያቆዩንን አገር እኛ መጠበቅ እንዴት ያንሰናል? ቢያንስ ልንለውጣት ባንችል። ስለዚህ በኢትዮጵያ አንድነት እንበርታ እንጠናከር። ኢትዮጵያን እናስቀድም። ለሞቱት ወገኖቻችን ነፍሳቸውን ይማር። ሁላችንም ለኢትዮጵያ አንድነት እንነሳ። አመሰግናችኋለሁ ወገኖቼ። Stop genocide. I just want you to put yourself in a shashamini right now. Stop genocide. በቃ የሰላም ዋይ ሰልፍ መልእክታችን ትልቁ መልእክታችን ነው። ከዚህ ከፍም ማይልም ዝቅም ማይልም ማህበረሰባችን ግን እንደምታዩት ቅድመ ሁኔታ አስቀምጠናል። አሁን የምታዩቸው ባነሮች በሙሉ ጀኖሳይድን የሚያመላክቱ ናቸው። ከነሱ ውጪ የሆኑ መልእክቶች ግን ህብረተሰቡ ፍሪደም ኦፍ ስፒች ስላለው ነፃነቱን ሊጠቀም ስለሚያስፈልግ አንከለክልም። ነገር ግን ሪስትሪክሽን አለ። የኦነግና ኦነጋውያን ህዋትና ህዋታውያን እንዲሁም ደግሞ ሃይማኖትን ከሃይማኖት ሀገርን ለማፍረስ ከሚሯሯጡ ኃይሎች ጋር የሚገናኝ ማንኛውንም መልእክት በዚህ ሰላማዊ ሰልፍ ላይ እንዳይተላለፍ በተደጋጋሚ መልእክቶችን አስተላልፈናል። ከዛ ውጪ ያለው ግን ኢትዮጵያዊነትን የሚያበለጽግ ለኢትዮጵያዊነት የሚጠቅም ፍትህ ስርዓቱ እንዲጎለብት የሚጠቁም በመሆኑ ተቀባይነት ይኖረዋል ማለት ነው። መብታችሁ ነው ማለት ነው። ከዛ በተረፈ ግን የሰላማዊ ሰልፉ አጠቃላይ መልእክት ጀኖሳይድ ነው። Stop genocide. ከዚህ በመቀጠል አሁን ምናዞርላችሁ ወረቀቶች ኖራሉ። የነዚህ ወረቀቶች ዋና አላማቸው ዛሬ እንደተለመደው ሰላማዊ ሰልፍ እየወጣን ጮኸን የምንመለሰው አይሆንም። እነሱ ስራ እየሰሩ ነው። ካከደሉን በኋላ ከጨፈጨፉን በኋላ ካጠፉን በኋላ ካቃጠሉን በኋላ የኛን ጮኸት ቀምተው ድምጻቸውን ከፍ አድርገው ያሰሙ ነው። የኛን እንባ ሰርቀው ያለቀሱ ነው። ተበዳይ ዝም ሲል ተከሳሽ ይሆናል ሆኖ ነገሩ ዛሬ ከኛ በላይ እነሱ እየጮሁ ነው። ይሄ መቆም አለበት። የእያንዳንዳችን ዝምታ አይጠቅምም። ይጎዳናል። ፖለቲካ ቆሻሻ ነው። We know that. ፖለቲካ ቆሻሻ ነው ብሎ ቤት መቀመጥ ግን እንደ ከብት ያሳርዳል። መቆም አለበት። ፖለቲካ ይመለከተናል። የሀገር ጉዳይ ይመለከተናል። የህዝብ ጉዳይ ይመለከተናል። እያንዳንዳችን ታሪካዊ ኃላፊነት አለብን። የሚመጣው ትውልድ ይጠይቀናል። ልጆቻችን ይጠይቁናል።
የሐላፊነት ሊሰማን ይገባል። ስንጮ ከልብ ነው፣ ስናለቅስ ከልብ ነው። የወደቁት የተገደሉት የተጨፈጨፉት ወገኖቻችን ፍትህ እንዲያገኙ ወንጀለኞች ተጠያቂ እንዲሆኑ እንፈልጋለን። ዳግመኛ በዛች ምድር ላይ ደም እንዳይፈስ እንጠይቃለን። ይሄ the least we can do። ከዚህ በላይ ግን ብዙ ምን ሰራው አለ። ዛሬ በዚህ በወንድሞቻችን የተዘጋጀ ዲፕሎማሲው ጥረት የሚጠቅም ጩኸታችን ከንቱ ሆኖ እንዳይቀር ወረቀት ተዘጋጅቷል። እነዚህ ወረቀቶች ላይ እንደ ፓምፕሌት ነገር ተቀምጧል። ዳይሬክሽን አላቸው፣ ኢንስትራክሽን አላቸው። ይነግሩናል እንዴት መደወል እንዳለብን። ሲቲ ሜሮች ጋር መገናኘት ይኖርብናል፣ ኮንግረስ ጋር መገናኘት ይኖርብናል። መደወል አለብን። በየቀኑ እየተደዋወል ከምንለቃቀስ ለሚመለከታቸው አካላት የሁለት ደቂቃ የአንድ ደቂቃ መልእክት ማስቀመጥ ትልቅ ለውጥ ያመጣል። ይህንን የኛ ቤት ስራ ብቻ አይደለም፣ ሌሎችም እንዲሰሩ መገፋፋት፣ ማነሳሳት፣ ማነቃቃት ይኖርብናል። ስለዚህ ይህን መልእክት እናዞራለን። ሁላችሁም ኃላፊነቱን ትወጡ ዘንድ አደራ እንላለን። ከዚህ በመቀጠል ወደ ማርቺንግ ነው። ሁላችንም ተያይዘን ቼሪን ይዘን በቀጥታ ወደ ዳውንታውን ነው የምንሄደው። አርምድ ሴኩሪቲ ያጅቡናል። የኛም የዚህ ሰላማዊ ሰልፍ አስተባባሪ ጸጥታ አካላት አብረው ከኛ ጋር ይሄዳሉ። ሁላችንም ኃላፊነት በተሞላበት መንገድ ፍጹም አክብሮት ባለበት መንገድ መልእክታችንን እናስተላልፋለን። ሀገራችን ላይ ከሆነ እንግዲህ ወደ ደም እንዳይፈስ እግዚአብሔር አምላካችን ይጠብቅልን። በቀጥታ ቻንት እያደረግን መልእክታችንን እያስተላልፈን መሄድ እንጀምራለን። ንግግር የሚፈቀደላቸውን ሰዎች እዛ እንትንላለን። ድንኳን ውስጥ መፈክሮች አሉ መያዝ የምትፈልጉትን ፕሊስ ስንሄድ ጨዋነት የተሞላውና ሰው ሊተናኮላችሁ ቢፈልግ በተቻለ በትግስት መልእክታችንን እናስተላልፍ። ትልቁ መልእክት እዚህ ላይ ነው ያለው። እርስ በርስ አግዙን፣ እግዚአብሔር ይረዳናል። አመሰግናለሁ። እሺ፣ እናመሰግናለን። እዚሁ እያልን እያሟሟቅን ቀጣ በቀጣ እንሄዳለን። ባነር ያላዛችሁ ወንድሞች ካላችሁ ባነር ኤክስትራ ባነር ስላለን መልእክቶቻችንን ለዓለም ነው እናስተላልፈው። እውነት ለመናገር ለገዳዮቻችን አይደለም፣ ግዳዮቻችን አላማቸው ነው የሚገሉን። ስለዚህ ድምጻችንን ከፍ እያደረግን አብዛኛው በእንግሊዘኛ ነው ቻንት የምናደርገው፣ ግን በአማርኛም አሉን። በኦሮሚያ ክልል አይሰማም። በኦሮሚያ ክልል ለተገደሉ የንጹሃን ዜጎች ህይወት እንጠይቃለን። ፍትህን እንጠይቃለን። በዘራቸው በማንነታቸው በእምነታቸው ሳቢያ ህይወታቸውን ላጡ ወገኖቻችን በአስቸኳይ ፍትህ ይሰጥ። Criminals against humanity. Must be in the jail. Ethiopia. Government. Protect. Innocent. Active genocide. Genocide is happening in Oromia region. US conduct the genocide against Amhara. US conduct Genocide against Gurage. US condemn the genocide against Gamo. US
condemn the genocide against Wolaita. U.S. Condemn the genocide in Ethiopia. እያል እንቀጥላለን ማለት ነው። አሁን በቀጥታ ተያይዘን ወደ ዘለምን ነው መንገዳችን በዚሁ እናረጋለን ማለት ነው። ተከተሉን።